ከሰኞ ከየካቲት አንድ ቀን ጀምሮ ከህዝብ ጥቆማ መቀበል ጀምሯል። የተለመዱት 10 ዘርፎች አሉን። ዘንድሮም ጥቆማ መንቀበልባቸው በተለይ ካለፉት ጥቂት አመታት ጀምሮ ዘርፎቹ 10 መሆናቸው የታወቀ መጥቷል። ዘርፎቹም መምህርነት፣ ሳይንስ፣ በሳይንስ ውስጥ ህክምና፣ ቴክኖሎጂ፣ ፊዚክስ፣ ምህንድስና፣ ኬሚስትሪ፣ አርክቴክቸር እና የመሳሰሉት ዘርፎች ይገኛሉ። በጎ አድራጎት፣ በሰብአዊ አገልግሎት እና በእርዳታ በሚንለው፣ በንግድና ስራ ፈጠራ፣ መንግስታዊ ኃላፊነትን በብቃት መወጣት፣ በቅርስና ባህል ጥበቃ፣ ሚዲያና ጋዜጠኝነት፣ ኪነ ጥበብ ወይም ስነ ጥበብ ላይ ዘንድሮ የወግ ድርሰትን ያደረግነው። እንደሚታወቀው ይህ ዘርፍ በሀገራችን በርከት ያሉ አንጋፋና ወጣት ደራሲያን ጥበባዊ ስራዎችን የሚያቀርቡበት ዘርፍ ነው። ይሁንና ዘርፉ ያን ያህል ትኩረት ሲሰጠው ስለማይታይ ዘንድሮ የበጎ ሰው ሽልማት የኪነ ጥበባትና የስነ ጥበብ ዘርፍ እዚህ ዘርፍ ላይ ሽልማት ቢሰጥ በዚህ የአጻጻፍ ዘይቤ የሚወጡ አዳዲስ ጸሐፍቶችንም ነባሮቹንም ያበረታታል የሚል ግምት ስለያዘ ይሄ መስክ እንዲሆን ወስኗል ማለት ነው። ሌላው ማህበራዊ ጥናት ነው። ማህበራዊ ጥናት በአለፉት በ6ኛውና በ7ኛው ዙር የበጎ ሰው ሽልማት ላይ ከህዝቡ በቂ ጥቆማ ባለማግኘታችን ምክንያት የታጠፈ ዘርፍ ነበረ። አሁን የምናቀርበው ጥሪም በዘንድሮ ላይ ልክ እንደ በፊቶቹ የጥቆማ መሳሳት እንዳይገጥመን እዚህ ኤሪያ ላይ ያሉ ሰዎች ስለሙያው በቅርበት የሚያውቁ በመስኩ ላይ ደርዝ ያለው ስራ ሰርተዋል ብለው የሚያስቧቸውን በጎ ኢትዮጵያውያንን በመጠቆም እንዲተባበሩን ጥሪ እናቀርባለን። ለኢትዮጵያ እድገት አስተዋጽኦ ያበረከቱ ዲያስፖራዎች ከ7ኛው ዘርፍ ጀምሮ ሽልማት ስንሰጥበት የነበረ ዘርፍ ነው። በእነዚህ በ10 ዘርፎች ላይ እንግዲህ ከሰኞ ጀምሮ ለሚቀጥሉት 30 ቀናት ለአንድ ወር የእጮችን ጥቆማ እንቀበላለን። ባለፈው ዓመት በ8ኛው የበጎ ሰው ሽልማት ላይ በመሀል ገጥሞን በነበረው የኮቪድ ወረርሽኝ ምክንያት አማካኝነት ከእጮች 200 የሚሆኑ ሰዎችን ጥቆማ ተረክበን የነበረ እያለ ነበረ ኮቪድ የመጣብንና ሽልማቱን የመደበኛው መርሃ ግብር አጥፈን በልዩ ዘርፍ በአባይ ግድብና በኮቪድ ዙሪያ ላሉ በጎ ለሰሩ ኢትዮጵያውያን በመሸለም ነበረ ያደረግነው። በመሆኑም ባለፈው ዓመት የተቀበልናቸውን 200ዎቹን እጮች ወደዚህ ዓመት እናመጣቸውና ለውድድር የሚቀርቡ እንዳለ ሆነው አሁን በዘረዘርናቸው በ10 ዘርፎች ህዝቡ ጥቆማ በማድረስ እንዲተባበረን፣ በሚጠቁምበት ጊዜ ደግሞ የጠቆሟቸውን ግለሰቦች አበርክቷቸውን ከተቻለ አድራሻቸውን ዘርዘር አድርገው እንዲልኩልን በትህትና እንጠይቃለን። የመጠቆም አድራሻችን ስልክ፣ ኢሜይል እና ፖስታ ሳጥን ቁጥር በአካል መጥተው መጠቆም ይችላሉ። ስልክ ቁጥራችን 0977-23-23-23 ነው። በዋትሳፕ፣ ቴሌግራም፣ ቫይበር እና በቴክስት ሜሴጅ መላክ ይቻላል። ኢሜይል ደግሞ bagosurprise@gmail.com እንዲሁም በፖስታ ሳጥን ቁጥራችን 150035 ላይ በመጠቆም ተሳትፎ እንድታደርጉ ጥሪ እናቀርባለን። የመጀመሪያው ጥያቄ በአውሮፓና በዓለም ያሉ የተለያዩ እንዲህ አይነት ትልልቅ ፕሮግራሞች የተሰረዙ ባለበት ሁኔታ ላይ እናንተ እንዴት ልታካሄዱት አሰባችሁ ወይም ትችላላችሁ የሚል ጥያቄ ነው። ለዚህ መልስ የሚሆነው ህይወት ይቀጥላል። ሁልጊዜ አምናም አካሄደነዋል ይህን ዝግጅት። በሀገራችን አንድ አጣን የምንለው ቀጣይነት ያለው የሚመጡትን ችግሮች ሁሉ ተቋቁሞ የሚዘልቅ ተቋም አለመኖሩ ነው። በዚህ በምስጋናና በሽልማት ጉዳይ ላይ እንደምታውቁት ከረጅም ጊዜ ከአፄ ኃይለ ሥላሴ ዘመን ጀምሮ ጥሩ ጥሩ ሊባሉ የሚችሉ የሽልማት ድርጅቶች ነበሩ። ነገር ግን ምን ያህል ቀጥለዋል ብለን ስንመለከት እድሜያቸው አጭር ነው የሚሆነው ወይም ደግሞ የሆነው። ስለዚህ እንደ በጎ ሰው በየትኛውም ቻሌንጅ ውስጥ በየትኛውም ነገር ውስጥ አልፎ የበጎ ሰው ሌጋሲ ማስቀጠል በሀገር ውስጥ እንደተባለው ነው። ጦርነት አለ፣ ረሃብ አለ፣ መከራ አለ፣ ችግር አለ፣ ስደት አለ፣ በጣም በርካታ ነገሮች አሉ። እነዚህ ሁሉ ለሀገራችን መልካም አይደሉም። እነዚህ ሁሉ ለሀገራችን ለህዝባችን ጥሩ ስሜት የሚሰጡ አይደሉም። ነገር ግን በእነዚህ ሁሉ ችግር ውስጥ ደግሞ ጥሩ ስሜት የሚፈጥርን ነገር መፍጠር አንዱ የኛ አላማ ነው። ስለዚህ
ሸሽተን ከመነተው ችግር አለ ብለን ከመነተው ችግሩን እየተቋቋመን ለችግሩ በሚመጥን መልኩ መልስ እየሰጠን ለምሳሌ ተያይዞ የተነሳው የሰው ቁጥር ተነስተዋል አምና ከጤና ጥበቃ ሚኒስቴር ጋር ነው ከጅምሩ እስከ ፍጻሜው ይሰራ ነው ስለዚህ ጥንቃቄዎችን እየወሰድን ጥንቃቄዎችን እያደረግን መቀጠል ይገባናል አሁን ምክንያቱም በሽታው የት እንደሚቆም አናቀም ችግሩ የት እንደሚቆም አናቀም ስለዚህ እንደበጎሰው ቦርድ ያለን አቋም እንደነው ችግሮችን ተቋቁመን በነዛ ችግሮች ውስጥ ግን ስቲል በጎሰዎች አሉ ለሀገራቸው ለህዝባቸው ትልልቅ አበርክቶ የሚያደርጉ ሰዎች አሉ እነሱን ማመስገን ወደፊት መቀጠል አለበት የሚል አቋም አለን ሌላው ከወገንተኝነት ጋር የተነሳ ሌላ ያነሳው ጥያቄ አለ በመተዳደሪያ ደንባችንም ከዚህ በፊትም በተደጋጋሚም የሚነሳ ነው እኛ መልሰናል ከሃይማኖት ከፖለቲካ ከዘር ከቋንቋ ከብሔር ጋር የሚያገናኝ አንዳችም ነገር የለውም የመጀመሪያው ነገር የቆምንለት ዓላማ ያንን መሰረታ ያደርገው ሁለተኛ ያለፉት የ8 ዓመታት ታሪካችንም ይሄንን አይናገርም ምክንያቱም የሚቀርቡት ሰዎች የሚመሰገኑት ሰዎች በራሳቸው መልስ ስለሆኑ ማለት ነው በዘር ካየናቸው በቋንቋ በብሔር በሃይማኖት ከከፈልናቸው ጥያቄውን ጥያቄ አድርጎ አያስነሳም ስለዚህ ከተግባሩ ነው ነገሩን መመለስ የሚያስፈልገውና ምንም ወገንተኝነት የለውም ሊኖረውም አይችልም ሁለተኛ ነገር ደግሞ በጎ ሰው የሆነ ጥቂት የቦርድ አባል ይኖረው እንጂ አሰራሩን አይታችሁ እንደሆነ የህዝብ ነው ወደ ሶስተኛ ጥያቄ ያሻገራል ይሄ ኮሚቴ አላችሁ ሆይ ደጋግመን እንገልጻለን መጀመሪያ የመጀመሪያው ትልቁ አካል እኛ እናንተ ናችሁ ሚዲያው ናችሁ ምክንያቱም እናንተ ናችሁ ለህዝብ የምታደርሱት እኛ በእነዚህ በአስር ዘርፍ ውስጥ በመላው ዓለም ያሉ በጎ ለሀገራቸው ለህዝባቸው በጎ የሰው ሰዎችን እኛ እናቃቸው ነገር ግን እናንተ ሚዲያዎቹ ስለምታደርሱልን በተለያየ ቦታ ያለ ህዝብ ሁሉ አይን ያላየውን ጆሮ ያልሰማውን ሰው ይልኝ ብሎ ያላደረገውን በጎ ነገር እከሌ በጎ ስራ ሰርቷልና ልናመሰግነው ይገባል ብሎ ጥቆማ ይሰጣል ሰው ስለዚህ የመጀመሪያዎቹ እኛ አይደለንም የመጀመሪያው ህዝቡ ነው የኔ ብሎ የተቀበለው ነው ከዛ በኋላ ደግሞ ቦርዱ የተወሰነ ማጣራት ያደርጋል አሁን ብዙ ጊዜ አይታችኋል አንዳንዴ ስም ብቻ ይላካል ምን ሰራ በምንድነው በጎ ተብሎ የተጠቆመው የማይመልሱ ሰዎች አሉ ነገር ግን ቦርዱ እነዚህ አይነት ነገሮችን በራሱ ስታንዳርድ ያጣራል ካጣራ በኋላ ሁልጊዜ እንደምናደርገው በእያንዳንዱ ዘርፍ ሊመጡ ነው የሚችሉ ዳኞች እርስ በርስ የማይተዋወቁ ዳኞች ምክንያቱም ከተጽዕኖ ነጻ ለማድረግ መዛኞቹ እርስ በርስ አይተዋወቁ ቦርዱ መቼም አይገልጻቸውም ለምሳሌ አንዱ ኔሽን ለማዘርፍ መምህርነትን ብትወስዱ መምህርነት መጨረሻ ላይ ተጣርቶ በኖሚኒ ደረጃ የሚሄዱትን ሰዎች ማን እንደሚዳኛቸው ማንም አያውቅም አንድ ዳኛ ራሱ ዳኛ መሆኑን ያውቃል እንጂ ከሱ ጋር የሚዳኙት ሰዎች እነማን እንደሆኑ አያውቅም እኛም የሚሰጡትን ውጤት አናውቅም ስለዚህ የመጣውን ድምር ውጤት ነው የምናሳውቀውኛ ስለዚህ ከመዘናጋ ችግር ያጋጠመም ከወገንተኛነት ጋር አያጋጠመም ምክንያቱም በጎ ሰው የበጎ ሐሳብ የዓላማው ተጋሪዎች ነው ምናልባት እኛ ዝጋ ቆመ ሊሆን ይችላል ነገር ግን ሁላችን በዚህ ውስጥ ያለን ስለሆነን በዚህ መልኩ ነው መታሰብ ያለበት ማህበራዊ ጥናት ላይ ለተነሳው ጥያቄ ማህበራዊ ጥናት በባህሪው ነው የራሱ የመስኩ በባህሪው ነው በማህበራዊ ጥናት ውስጥ አንዳንዴ ሰዎቹ የሚነሱት የሚጠቁሙ ሰዎች ተደራራቢ ነገር ውስጥ ይመጣሉ በማህበራዊ ጥናት የታዩ ሰዎች በሌላ የተሻለ ጎልቶ ይመጣሉ ይጠቆማሉ ስለዚህ በየትኛው ነው ቢመዘኑ የተሻለ የሚሆነው የሚለውን ያሰብንም ነው ሚሳሳው ዘርፉ ስለዚህ መፍቴ የሚሆነው አሁንም ማህበራዊ ዘርፍ ይታወቃል በዚህ በማህበራዊ ዘርፍ ዝርዝር ነገሮችን እናቃለን የሚሉ አልተገለጸላቸውም ይም አንዳንዴ ከውጤት በኋላ የሚደርሱን አሉ የሚያስቆጩ ከውጤት በኋላ ውጤት ከሰሙ በኋላ እከሌ እኮ አለ የሚሉ ሰዎች አሉ ስለዚህ እንደ አይነት ነገር የሚመጣው ከኢንፎርሜሽን ውጥረት ስለሚሆን ይሄንን ማድረስና ይሄንን ክፍተት ተጋግዘን بنዘጋው የተሻለ ይሆናል ብለን ነው እናስበው አንድ ሁለት ሶስት ጥያቄዎችን እናንተ ብትመልሱ ብዬ ነው እንዳልጨረሰው ብቻዬ በዘርፉ ላይ ዳኞች ይመረጡት እንዲሁ አብሮ አያይዞን ተለማለክ ከኮሚቴም ጋር የተያዘውን ጥያቄ ስላነሳ ይሄ በዚህ በቦርዱ የስክሪኒንግ ስራ ካለቀ በኋላ በዘርፉ አንቱታ ያላቸው
ዘርፍ ውስጥ የተሰሩትን ስራዎች ሊያቁ ይችላሉ ይገመግሙ ይችላሉ ምን ላቸው ዳኞች ነው መርጠን እነዛ ዳኞች ናቸው የሚያወዳድሩት ቀደም አንዱ ዓለም እንደገለጸው ዳኞቹ አብረው ተቀምጠው ለዚህ እንዲናርክ ለዛ እንደና በሚልም ሳይሆን አንዱ ያንዱን ስራ ሳይ ነፃ ሆኖ ብቻቸውን ኢቫሊት አድርገው የራሳቸውን ዳኝነት ልከው የመጨረሻ የመጣው የአምስቱ ዳኞች ዳኝነት በዛ መንገድ ተደምሮ ነው ጮቹ አሸናፊ የሚለየው ስለዚህ ይሄን ሂደት ተከትሎ መጥቶ ማንኛውም አሸናፊ ሆነ ተጠቋሚ እኛ ሸለማል በእኛመቱም ስናደርግ ይኖር ነው ይሄው ቀደም እንዳልኩት ካንድም ብሔር ይምጣ ካንድም ፖለቲካ አመለካከት ይምጣ እኛ መስፈርታችን ስላልሆነ ዘርፉ ላይ ያለውን አስተዋጽኦና መጠቆሙ በዳኞች ተገምግሞ አሸናፊ ሆኖ መምጣቱን ብቻ ስለምንመለከት የኛ ከዚህ አመለካከቶች ስለሆነ ችግራችን አይደለም ካንድም ቢመጣ ግን እንዳጋጣሚ ያለፉት በተለይ ቅርብ አመታቱን ብትመለከት ግጥጥሞሽም ሊሆን ይችላል ግን ስብጥሩ ራሱ ይሄንን ያንተንም ጥያቄ መመለስ የሚችል ነው ማለት ነው ምናልባት ከሌላ ተመሳሳይ ሽልማት ድርጅቶች ለምትፈነስተ ሊሆን ይችላል ጥያቄው ነገር ግን በእኛ አንጻር እንደዚህ የተፈጠረበትም ሁኔታ የለም በዛም መንገድ አንሰራ ያው ጥያቄው ሌሎችም ጋር ካለ በደም መመለስ ስለሚኖርበት ማለት ነው እንግዲህ አሁን ባለፉት ሁለት አመታት የበጎ ሽልማት ድርጅትን ተቋማዊ ማድረግ ቢሮ መያዝ እነዚህ የመሳሰሉት ነገሮች ነው እየሰራን ያለው በሂደት ወደዛ አይነት ደረጃ መድረስ ቢቻል በቂ ስፖንሰር ተገኝቶ ቢቻል ጥሩ ነው አንዳንድ ተቋማት ይሆናሉ ራሳቸው የሚሸለሙት እንደ ግለሰብ ባይጠቀሙ ለተቋሙ ድጋፍ ሊያደርግ ይችላል ግን በዚህ አመት ከዚህ በፊት ከመናደርገው የተለወጠ ነገር የለም ያ አቅም አልተፈጠረም ግን ወደፊት እየተናገንበት ያያየ ነው ሄደን እንደዛ አይነት አቅም መፍጠር የተቻለ ወቅት ያን ጊዜ ማድረግ ይቻላል ግን በዚህ አመት የተለየ ነገር አለው ይላልሽው በተመሳሳይ ነው ሽልማቶቻችንም በሰባተኛው ዙር እንዳደረግነው በዛ መንገድ ነው እናደርገው ማለት ነው